ሰላም ጤና ይስጥልኝ። የምንጊዜ ሚዲያ ቤተሰቦች በዋሽንግተን ሲያትል ደብረ ጥበብ በአታ ለማርያም አስተዳዳሪ ከሆኑት አባ ኃይለ ገብርኤል አበጋዝ ጋር የአቡነ ጴጥሮስን በግዳጅ ወደ አሜሪካ መመለስና ተያያዥ የቤተ ክርስቲያኒቷን ጉዳዮች የተመለከተ ቆይታ ይኖረናል። ፕሮግራሙን አዘጋጅቼ የማቀርብላችሁ ርዕዮት አለሙ ነኝ። እንድትከታተሉ እንጋብዛለሁ። አባ ኃይለ ገብርኤል ግብዣዬን ተቀብለው ስለተገኙ በጣም አመሰግናለሁ። ህይወት፣ እኔም በጣም አመሰግናለሁ የምንጊዜ ሚዲያ እንግዳ አድርገሽ ስለጋበሽኝ፣ አንቺንም አድማጮቻችን ሁሉ አመሰግናለሁ። እሺ፣ እንግዲህ አቡነ ጴጥሮስ በግዳጅ ወደ አሜሪካ እንዲመለሱ ከተደረጉ በኋላ ኒውዮርክ ሲደርሱ አቀባበል እንደሚደረግላቸው ማስታወቂያዎች በወጡት መሰረት አቀባበል ተደርጎላቸዋል። ያንን የሚያሳይ ቪዲዮ እንመልከትና ምንድን ነው የተሰማዎት በግዳጅ ከመመለሳቸው ጋር በተያያዘ እንዴት ነገሩን አዩት የሚለውን የምንመጣበት ይሆናል። ይህንን ያህል ቀንጭበን ከጋበዝን ይበቃናል። እስኪ በግዳጅ መመለሳቸውንም አቀባበሉንም በተመለከተ ጥቂት ይበሉ። ስለጋበሽ ህይወት በዚህ በምን ጊዜ ሚዲያ አመሰግናለሁ። እንግዲህ አሁን ያየነው የብፁዕ አባታችን አቡነ ጴጥሮስ ተመልሰው ወደዚህ መምጣታቸው እና ምዕመናን ደግሞ መቼም እንደሚታወቀውም የኦርቶዶክስ አማኞች ባሉበት ቤተክርስቲያን ሁኔታ ስለሚከታተሉ ያው አቀባበል ለማድረግ ተገኝተዋል። ምክንያቱም ከዛ ወደዚህ የመጡበት ሁኔታ በጣም ታይቶም ተሰምቶም በሚታወቅ ሁኔታ ለምን እንደፈለጉ አናውቅም። ያው እንግዲህ አባታችን ተመልሰው ወደዚህ ሀገር ተመልሰው ወደ ቦታቸው መጥተዋል። ሲመጡ ደግሞ ምዕመናን ሞቅና ደመቅ ያለ አቀባበል አድርገውላቸዋል እና ስለዚህ በአጠቃላይ የተደረገው በቤተ ክርስቲያን ላይ እየተደረገ ያለው ነገር በጣም እጅግ የሚያሳዝን፣ በጣም እጅግ በእውነቱ የሚያስከፋ፣ በጣም እጅግ የሚያስቀይም ነገር ነው። ባለፈውም እንደተናገር ነው። ከዛ ሲመጡ ያው በመንገላታት እቃቸውን በመቀማት መጻሕፍቶቻቸውን በመውሰድ እና ለአንድ አባት ለአንድ ሃይማኖት አባት የማይገባ ነገር ነው እንግዲህ ያደረጉት። በእውነት እንግዲህ እሺ፣ ተቋርጦ ነበር። አባ ኃይለ ገብርኤል ይቀጥሉ። እሺ። እና እንግዲህ የብፁዕ አባታችን አቡነ ጴጥሮስ አቀባበል በምናየው መንገድ ነው የተደረገው። እንግዲህ
ሌሎች ደግሞ ለምን እንደዚህ ይሆናል ብለው ደግሞ እንደገና በሌላ መንገድ በዛ ጋር በር መዝጋት ነው። እንደገና እዚህ በር ሲከፈት ደግሞ ሌላ ነገር ማድረግ ትክክል አይደለም። በእውነት እንዲህ አይነት አስተሳሰብ እና አንደኛ እኛ አባት ከሀገር ውስጥ ወጪ ወደ ውጭ ሲመጡ ጀምሮ በጣም በከባድ ስቃይ ነው የመጡት። ወደዚህ ተመልሰው እንደገና ሲሄዱ ደግሞ እንደገና አሰቃይተዋቸዋል። ከሀገር ወደ ንብረታቸውን ቀምተዋቸዋል። ለአንድ አባት የሚሰጠውን ክብር አልሰጡም። ከዛ ወደ ሌላ ወደ ዱባይ የሚባል ሀገር ሄደዋል። ከዛ ወደዚህ ይህ ሁሉ እንግልት ለምን እንደሚያስፈልግ አናውቅም። መንግስት በቤተክርስቲያን በሃይማኖት ውስጥ ጣልቃ በመግባት እንደዚህ አይነት ነገር በእውነቱ በጣም ትክክል ያልሆነ ነገር ነው። በእውነቱ የምናየው ህዝቡን አሳዝኗል። ሁላችን አዝነናል። በጣም የሚያሳዝን ለምን ያስፈልግም? ለምንድን ነው አባቶች የቤተክርስቲያን አባቶች እንደመሆናቸው መጠን ለምንድን ነው ስራ እንዳይሰሩ እንዳይወጡ እንዳይገቡ የሚደረግ? ለምን እንደሆነ ሊገባን አልቻለም። ይህን ሁሉ ነገር የሚያውቁ ሰው ራሱ መንግስት ነው። ህዝቡን በጣም ያስቀይማል፣ በጣም ያበሳጫል፣ በጣም ያስቆጣል። እኔ ይሄ ትክክለኛ ነገር አይደለም እና አሁን ዛሬ እንግዲህ ያላቸው አማራጭ ወደ ነበሩበት ቦታቸው መጥተዋል። ሲመጡ ደግሞ ምዕመናን ያው የተለመደውን እንኳን መጡ ብለው እንግዲህ ያው ተቀብሏል። ይሄ ደግሞ የሚገባ ነው ለእሳቸው ሳይሆን ይሄ የቤተ ክርስቲያን ክብር ነው። ለምን እችም ከዚህ ቤተ ክርስቲያን ጋር እንደተጻወረ ለምንም እንደዚህ እንደሚያስቸግር ሊገባኝ አልቻለም እና በእውነቱ ትክክል አይደለም እየተሰራ ያለ። አቀባበሉ ግን ጥሩ ነው። ምናንም ይህን በማድረጋቸው እግዚአብሔር ባርካቸው፣ ካህናትም ሁሉም ይሄ ተገቢ ነገር የሚያደርጉት እና እግዚአብሔር ደግሞ ፍጻሜው እንዲያሳምር ደግሞ መልካም ምኞታችን ደግሞ እንገልጻለን ማለት ነው። ይኸው ነው ያለው። እንደው በእርሶ ግምገማ ምንድን ነው እንደዚህ እንዲመለሱ የተደረገበት ምክንያት ብለው ያስባሉ? ከተለያዩ ካሉትም መረጃዎች እንግዲህ የተለያዩ መላምቶች አሉ። በአንድ በኩል በቦታቸው ላይ እነሱ የሚፈልጉትን ሰው ለማስቀመጥ ነው የሚል፣ በሌላ በኩልም ደግሞ እንደዚሁ ከዜግነት ጋር ነገሩን እያያያዙ የሚገልጹ ሰዎች አሉ። በእርግጥ አቡነ ጴጥሮስም በአንድ ቃለ መጠይቃቸው ላይ እንደተናገሩት በዛ ረገድም ቢሆን ለመግቢያ የሚሆነውን ሰነድ ቀኑ ያለፈበት እንዳልሆነ እና ችግር የሌለው እንደሆነ የገለጹበት ነገር አለ። እንግዲህ የተለያዩ እንደዚሁ እያደረግን ነው፣ ሌሎችንም ዲፖርት እያደረግን ነው እንዳላቸው የደህንነቱ ሰው የተለያዩ ነገሮች አሉ እና ምን ሊሆን ይችላል በእርሶ በኩል እንዲመለሱ የተደረጉበት ምክንያት ብለው ያስባሉ? አዎ እንግዲህ ምንድን ነው መንግስት ያው በቤተ ክርስቲያን ገብቶ እስከ ክንዱ ድረስ እየፈተፈተ መሆኑ ያው ሁሉም ሰው የሚያውቀው ነገር ነው። እሳቸው ወደዚህ እንግዲህ እንዲመለሱ የተደረገው መላመት ብቻ ሳይሆን ያንን የእሳቸውን ስፍራ እንግዲህ ያንን የሚያደርገው ቤተክርስቲያን ሕግ አላት። በነገራችን ላይ ቀኖና ቤተክርስቲያን፣ ስርዓተ ቤተክርስቲያን መቼም እንዲፈርስ እያደረጉ በተጽዕኖ ስር ቢያደርጉም ቤተክርስቲያን የራሷ ቀኖና አላት፣ የራሷ ስራ አላት። የምትሾምበት፣ የምታነሳበት፣ የምታስቀምጥበት የራሷ አለ። እንዲሁም ምንም በማይመለከቷቸው እየገቡ የሚፈተፍቱ ያው የመንግስት ኃይላት ናቸው። እንደገና ደግሞ የመንግስት ቀለብተኞች አሉ። ያው እየወጡ ሚዲያ ላይ ሲናገሩ ማንነታቸው ሁሉ ጠቅላላ በሆኑ ግልጽ ብሎ ፍጹም የካድሬ እንኳን የቤተ ክርስቲያን በጵጵስና ደረጃ ቀርቶ እንደው በቃ ፍጹም እንደው የካድሬ አንደበት ያላቸው ሁሉ አይተናል። እና እነዛ ሰዎች እኝህን አባት ብፁዕ አቡነ ጴጥሮስ ከዛ ከቦታ ከተነሱ ወይም ከዛ ካጠፉ ካባረሩ ከዛ በኋላ እነዛን መለካውያን ይባላሉ። በንጉስ ፈቃድ በመንግስት ፈቃድ የሚንቀሳቀሱ በመንግስት ፈቃድ ስላልሆነ እነዛን ሰዎች በማስገባት ለመቆጣጠር ነው። ዞሮ ዞሮ ቤተክርስቲያኒቱ እንዳሻንጉሊት እነሱ በሚፈልገው መንግስት በሚፈልገው መንገድ እንደፈለገውን ለማድረግ እነዚህ በየዳርና ዳር ያሉ እነዚህ ከህገ ቤተክርስቲያን ከቀኖና ቤተክርስቲያን ከጥር 14 ጀምሮ ያሉ ከቀኖና ቤተክርስቲያን በጣም በተጻራሪ መንገድ ያለ መንፈስ ቅዱስ ፈቃድ በመንግስት ፈቃድ በዘረኝነትና በጎጠኝነት የሰበሰቧቸው ስላሉ እነሱን ሰብስቦ ወደዛ ግቢ ለማስገባት ነው ጥረቱ እየተደረገ ያለው እና እሳቸው ወደዚህ እንዲመለሱ የተደረገ ነው። እንግዲህ ወደዚህ ከመጡ በኋላም ደግሞ የምንሰማቸው ብዙ ብዙ ነገሮች አሉ፣ ብዙ ሽኩቻዎች አሉ። የእሳቸውን ቦታ ለማግኘት እንደውም ደግሞ አሁን ዘግይቶ እንደውም ስንሰማ እኛ አይደለንም ለአንድ ኦፊሰር ነው እንዲመለሱ ያደርጋቸው እንጂ እኔ አይደለሁም አንተ አይደለም። ምክንያቱም ትኩሳቱ ቁጣው
ኃይለኛ ቁጣ እንደመጣ ሲያውቁ ደግሞ ገልበጥ ይላሉ። እኛ ለመሆኑ እስከ መቼ ድረስ ነው እንደዚህ እንደ ሕፃን ልጅ በከረሜላ የምንታለለው? እንዴ ቤተ ክርስቲያን እኮ ትልቅ እኮ ነው፣ ትልቅ እኮ ነች እኮ ግዙ ቤተ ክርስቲያን ነች። እንዴ ከዚህ ከቤተ ክርስቲያን ጋር ያላቸውን ትግል ለምን የመንግስት ኃይላት እጃቸውን ያነሱ? ተናገራቸው፣ እባካችሁ እጃችሁን አንሱ፣ እባካችሁ እጃችሁን አንሱ፣ እጃቸውን አናነባ ብለው በሲኖዶስ አባላት አባቶች መካከል ገብተው መከፋፈል እንዲፈጠር ትርምስ እንዲፈጠር አንድ የቅዱስ ሲኖዶስን ዋና ጸሐፊ ማባረር በማንኛውም መንግስታት ጊዜ አልተደረገም፣ ተደርጎም አይታወቅም። በደርግ ቢሆን በቤተክርስቲያን ዞር ብሎ አያዩ፣ በወያኔ ጊዜ ቢሆን የለም፣ እንደዚህ አይነት ነገር የለም። ፍጹም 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 አምባገነናዊ ይህም ስርን መሰረቱ የለቀቀ ስርዓት ያለው ይህ አሁን ያለው አሁን ትናንትና ለምን አስፈለገ? ያቺ እሳቸውን ቦታ ለመውሰድ ነው። ዘው ዝም ካለ ያን ሊያደርጉ ነው። ገሞ ሲግል ደግሞ እኔ አይደለሁም እያሉ ልጆች ጨዋታ እየተጫወቱ እንደሆነ አንዳንድ መረጃዎች አሉ። እና ይሄ የእሳቸውን ቦታ ለመውሰድ እና እነዛን ህዝቡ የጠላቸውን ያለ ህገ ቤተክርስቲያን የተመደቡትን ሰዎች ሰብስቦ በዛ በሱ ጎጅ በዛ ግቢ ያስገብቶ የራሱ ፈቃድ እየናኘ ቤተክርስቲያኑን እንደ ልቡ ለመቆጣጠር የሚደረግ ስራ ነው። ይሄ ነው። እንደው ከዚሁ ጋር ተያይዞ እንደው ቅድም ያነሱት ነጥብ ነበረ፣ አቀባበሉን በተመለከተ የሚሰጡ አስተያየቶችን። እንግዲህ አንዳንዶቹ አስተያየቶች አቡነ ጴጥሮስ ቦታ ላይ ያው ሰው ለማስቀመጥ ስለሆነ የሚፈለገውን አይነት ሰው እንደዚህ አቀባበሎቹ ሞቅ ባሉ ሞቅ ማለትም ብቻ ሳይሆን አቀባበሉ ላይ አንዳንድ ቃላት አለፍ ብለው የሚነገሩ ከሆነ ነገሮች እየተካረሩ የሚሄዱ ከሆነ የበለጠ ማመቻቸት ይሆናል ቤተ ክርስቲያኗን ለጥቃት እሳቸውም እንዳይመለሱ የማድረጉን ነገር ማጠባበቅ ይሆናል በሚል በስጋት ሲያነሱ የነበሩ ሰዎች አሉ። በሌላ በኩል ደግሞ ቀድሞ የነበረውን አይነት ለሁለት ተከፍሎ የውጭና የሀገር ውስጥ ሲኖደሱን አይነቱ ነገር የሚጠናከርበትን ሁኔታ የሚያመቻችም እንዳይሆን ይሄ አጋጣሚ ትልቅ ጥንቃቄ መደረግ እንዳለበትም እንደዚሁ እየተነሳ ነው እና ከዚሁ ጋራ በእርሶ ዘንድ እነዚህን አስተሳሰቦች ላይ ያለው አመለካከት ምን ይመስላል የሚለውን እስኪ በሄዱበት። እንግዲህ ሁለት ነገሮች ናቸው ያሉት። ወደዚህ ሲመጡ እንደዚህ አቀባበሉ መብዛቱ እንደ ምን ማለቱ፣ እኛ ሰውን ፈርተን አንኖርም። እኛ የመንግስት ኃይላት የፈለገ ነገር ቢለመኑ የፈለገ ነገር ቢሆኑ እነሱ በተነሱት በዛው የማጥፋት ዓላማ አልተመለሱም እኮ። ከጥር 14 ጀምሮ እስካሁን ድረስ አንዲት ነገር የተለወጠ ነገር የለም፣ እየተደረገ ያለ ነገር። ስለዚህ መቀበሉ ያለ ነው። ለምን ይበሳጫሉ? ምኑ ነው የሚከረው? እኛ እነዚህ በህዝብ ዘንድ በተጠላ ስርዓት እኛ ተቆጣን አልተቆጣን፣ በሃይማኖት እንዲህ ነገር የሚባል ነገር የለም። ከረር አልከረር የለም። እኛ የምንፈልገው ሃይማኖታችን ነው። እኛ የምንፈልገው ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ብቻ ነው ከነ ክብሯ የምንፈልገው። ሌላ እኛ የምንፈልገው ሌላ ሁሉ ከዛ በታች ነው። እነሱ ይቀየማሉ፣ ይከራሉ፣ በሩ ይዘጋል፣ ምን ወዘተርፈ። ለምን ዘጉት? ማን ይህን የሚያደርገው? ሰላም እኮ እንዳይፈጠር እኮ የሚፈልገው ራሱ መንግስት ነው፣ እኛ እኮ አይደለንም እኮ። ቤተክርስቲያኗን እኮ እየመጡ የሚተነኩሷት እኮ እነሱ እኮ ናቸው። ህጓን የሚጻረሩ መተጻረ ነገር የሚሰሩት እኮ እነሱ ናቸው እኮ። እኛ እኮ ሰላማዊ ነን። እኛ አባት መጡ ሀገረ ስብከታቸው ወንጌል አስተምረው ክህነት ሰጥተው ተመልሰው እዛ ያደረጓቸውን በደል እንዳይመለሱ ነው ያደረጓቸው። በቅድም ብያለሁ፣ ኮበለሉ። ለአንድ አባት ለአንድ ሊቀ ጳጳስ እንዲህ አይነት ንግግር አይነገርም፣ ነውር ነው፣ የወረደ ንግግር ነው። ስለዚህ እነሱ ናቸው የተረኩሱት። በወዲህ በኩል ደግሞ አዛኝ ሆኖ ደግሞ ይመጡና እንደው እንደዚህ ባይደረግ ይሄ እኛ በስንት ቦታ እንሆን እንዴ? አንዱ መምረጥ ያስፈልጋል እንዴ? እንዴት እንሆን? የሚያምሷት ቤተክርስቲያን ከ2015 ዓመተ ምህረት ከጥር 14 ጀምሮ የሚያምሷት ራሱ የመንግስት ጣልቃ ገብነት ነው። በፊት ለፊት ነው፣ ያውም በእጅ አዙር እንኳን አይደለም እንዴ? ለምን አይተውንም? እነሱ ለምን ከኛ ጭንቅላት ላይ አይወርዱም? ለምንድን ነው ህዝቡ እንደዚህ የሚያደርጉ? ዛሬ እኮ ስራ ቀን ነው። ዛሬ በዚህ በአውሮፕላን ጣቢያ መጥተው የሁሉ ሰው እኮ ስራውን እንጀራውን ጥሎ እኮ ነው። ሃይማኖት እኮ አስገድዶት እኮ ነው። ተቆጥቶ እኮ ነው። ተበሳይቶ ነው።
الناس عندما يقولون دي ثانية لا شيء فلقان نو ما أن ما يثانية ما أن مي ثانية سوي لهم سلازي إيه يوانا قرسي درق بيش زنبورنا لا شو لا ينشفر نسي نقر عاي سرا عاني أنا ولا ثانية دقمو عاي نقر كتكار رزي ليلا شي نورسي يعني ندن سوي نتاسا سوي لهم وزي ليلا نقر لما قواقوا مزي نزان ليلا نقر لما درق ندي بانو ينسو كشتنا إيه ينسو هلمنو እንጂ እንደዚህ አይደለም። ፊት ለፊት ያለው ነገር እኛ አባት እኮ በደላቸውን ትተው አንገላተዋቸው መጽሐፋቸውን ቀምተው ላፕቶፓቸውን አርገው ብዙ ነገር አርጓቸው መጥተው እሳቸው ወደ ሀገሬ ብለው ነው የመጡት። በዜግነትም ከተባለ ደግሞ ሁሉም ያው ነው። ምን የሌለም ይሄ ቢኖር ምንም ቁም ነገር የለም። ህጉን ስርዓቱን ጠብቀው እስኪሄዱ እሳቸው ኢትዮጵያዊ አባት ናቸው፣ የቅዱስ ሲኖዶስ አባል ናቸው። በዚህም መንገድ በይፋ በአደባባይ ላይ ከፍ ዝቅ የሚያደርገው ነገርም ደግሞ የለም። ለአባቶች ክብር የለም። ይሄ መንግስቱ እኮ በቃ ለቤት ለሃይማኖቷ ሃይማኖቷን ማየት አንፈልግም። በቃ ጥላቻ አላቸው። እኔ ምን እንደሆነ አላውቅም። እኛ ደግሞ እንደተባለው ዝም ብሎ እንደዚህ እንደ ጭልም ብሎ የሚጠፋ ነገር የኢትዮጵያ ከግማሽ በላይ ያለው ኦርቶዶክሳዊ ነው። ማንኛውም በምስራቅም በምዕራብ በሰሜን በደቡብ ያለው ሁሉ ለብዙ ዘመን ለብዙ ሺህ ዘመን የጠነከረች ታዋቂ ብሔራዊት ቤተክርስቲያን ነች። እና ከዚህ ቤተክርስቲያን ላይ እባካችሁ እጃችሁን አንሱ እያሉ ምላቸው ለምንድነው ሊቃነ ጳጳሳት ስራ እንዳይሰሩ የሚያደርጓቸው? እና እኔ ይሄ ነው እንግዲህ ያለ ሳብ። እሺ፣ ከጥር 14 2015 ጀምሮ እንግዲህ የተለየ ሲኖዶስ ቤተ ክህነት እንደዚህ ለማቋቋም ያሉ ሙከራዎች አሁን ላይ ወዴት እንደደረሱ ይታወቃል። ከዚህም ጋር ተያይዞ እንግዲህ የታሰሩም አሉና እሱ በትግራይም በኩል ያለውም እንደዚሁ ቤተክርስቲያኗ በትልቁ ጥረት ውስጥ ነች ያለችው። በእርግጥ ይሄ ከመንግስት ብቻ የሚመጣ ሳይሆን ቤተክርስቲያኗ ውስጥ ያሉትን ችግሮች የመንግስት አካላት እየተጠቀሙባቸው እንደሆነ ነው የሚገባኝ። ምክንያቱም ያው የቀደሙ ችግሮችም የሚታወቁ ስላሉ ማለት ነው። እና እንደው ከዚሁ ጋር ተያይዞ ምን አይነት የመውጫ የመፍቻ መንገዶች ችግሩን በቤተክርስቲያኗ በኩል እየተደረገ ነው? በእርሶስ በኩል እንዴት ነው አሁን ከዚህ ሁሉ ችግር ከዚህ ሁሉ ጥንቅጥ ቤተክርስቲያኗ ወጥታ አሁን እንግዲህ በኦሮሚያ በኩል ያለው በትግራይ በኩል ያለው ብዙ ርቀት ተኬዶበታል። አሁን ሌሎች እንደገና ስጋቶች አሉ፣ ከሌሎች በኩል ደግሞ ሊመጡ ይችላሉ ተብሎ የሚታሰብ ይሄ ሳይሆን ያሉትም ኦልሬዲ የተፈጠሩትም ችግሮች የሚፈቱበትና ወደ አንድነት የሚኬድበትን ሁኔታ በተመለከተ እንደው ምን እየተደረገ ነው ወይንም ምን መደረግ አለበት የሚለውን እየተደረገም ምናልባት በቂ የሆነ ነገርም ከሌለ እሱን እስኪ ጥቂት ቢሉበት። አዎ፣ እንግዲህ መውጫው መንገድ ምንድን ነው? እንዴት ነው የሚሰበሰበው? ምን ማድረግ ነው የሚቻለው የሚለው ሀሳብ ትክክል ነው። እንግዲህ ምንድን ነው የቤተ ክርስቲያኒቱን ችግር በጣም ግዙፍና ከባዳ ሊያደርግ የቻለው ምንድን ነው? የማይገፋ ኃይል፣ የመንግስት ኃይል ከጀርባ፣ የፖለቲከኞች እጅ፣ ብዙ እጆች አሉ፣ ተቆጥረው የማያውቁ እጆች አሉ። እነዛ ናቸው እንግዲህ የአንዲት ቤተክርስቲያን ልጆችን የአንድ ቤተክርስቲያን አባቶችን የሚያናክሱት ብዙ ኃይላት አሉ። በእውነቱ ምንድን ነው መፍትሄው ታዲያ? እንግዲህ ሰምተናል፣ ባለፈው መንበረ ጴጥሮስ ተብሏል፣ አንዱ መንበረ ሰላማ ተብሏል። በቃ በቃ ይሄ እኮ በጣም የሚያሳዝን ነው። ከዚህ ጀርባ ግን ድራማውን የሚጫወቱ ሰዎች አሉ፣ ፖለቲከኞች አሉ። የከሰረ ፖለቲካቸውን በዚህ ለማካካስ የሚፈልጉ አሉ። ስለዚህ ምንድነው መውጫው መዳኛው ከተባለ ዋናዋ የምትፈለገዋ የቤተ ክርስቲያን ቀኖናና ስርዓቷ መከበር አለበት። ያለ ቀኖና ያለ ስርዓተ ቤተ ክርስቲያን የተሰየሙ ጳጳስና ሌሎችም የሚባሉ ሰዎች ሀይገለለሉ ይገባል። ከዛ ወደ ማንነታችን ቤተክርስቲያን ወደ ስፍሯ፣ ቤተክርስቲያን ወደ ህጓ፣ ቤተክርስቲያን ወደ ቀኖኗ ከመጣች እርቅ ይሆናል፣ ሰላም ይሆናል። በቃ ያለ ቀኖና ቤተክርስቲያን ከጥር 14 ጀምሮ የተሾሙ ጠቅላላ እነዚህ ብሎክ ካልተደረጉ በምንም ተአምር በዚች ቤተክርስቲያን ላይ ሰላም ሊመጣ አይችልም። አሁን እኮ የህጉ የቀኖናው መጣስ እኮ ነው እንደዚህ እያተራመሰው ያለው። ሰው ምዕመናኑ ራሱ ማን ነው? የትኛዋ ነች? እኛ ምንፈልጋት ጥንታዊቱ ኦርቶዶክስ ተዋሕዶ ቤተክርስቲያን የአባቶቻችን ለቀኖና ሐዋርያት በስርዓተ ቤት ያለችዋን ቤተክርስቲያን ነው የምንፈልገው። ሁሉም ስተዋል። ስለዚህ ወደ ማንነታቸው ከመጡ ያለ ቀኖና የተሰየሙት ገለል ማለት አለባቸው።
መንበረ ምን ይበሉ በዛ በራሳቸው መንገድ መሄድ አለባቸው፣ በእኛ ስም መጠቀም የለባቸው። የቤተ ክርስቲያን አባቶች ደግሞ ቀኖናውን ማስከበር አለባቸው። ቀኖናውን ስላላስከበሩ ነው፣ በቀኖናው ጥሰት ላይ ቸል ስላሉ ነው። ይህ ሁሉ ተመልከቱ፣ አንድ ቁል ሲመጣ ብዙ ቫይረስ እንደሚገባበት ማንም እየመጣ እጁ የሚድወልባት ማንም እንዴ! እኛ እኮ ከዚህ እናውቃለን እኮ እንዴ! በነ ብፁዕ ቅዱስ አቡነ ተክለ ሃይማኖት የተከበረች ቤተ ክርስቲያን እኮ ነች። በነ አቡነ መርቁ አቡነ መርቁ በነ አቡነ ተክለ ሃይማኖትም ይብን በነ አቡነ ጳውሎስም ማን ነው ዛች መንበረ ፓትርያርክ እጁ የሚያስገባ? ያለም። ስለዚህ ከቀኖናው አፈንግጦ በማናለብኝነት ሲደረግ የጥር 14 በር ተዘግታ ቢሆን ኖር ይሆን አይሆኑ ነበረ። አልተዘጋም። ስላልተዘጋ ይኸው የሚከተለውን ነገር እያያችሁ ነው። ስለዚህ ቤተ ክርስቲያን የት ጋነች ያለችው? ቀኖና ያላት የሐዋርያዊት ቤተ ክርስቲያን እንፈልጋታለን። ያለ ቀኖና እየተሰየሙ ከቤተ ክርስቲያኗ ገለል ማለት አለባቸው። አንቀበላቸውም። እኛ መግለጫም በተለያየ በዚህ በዚህ የሚንቀሳቀሱ እኛ የምንፈልገው ቤተክርስቲያን በህግና ህግ እንድትመራ ብቻ ነው። በቀኖና ሐዋርያት እንድትመራ ነው። በስርዓተ ቤተክርስቲያን እንድትመራ ነው። በሰለስቱ ምዕት ህግ እንድትመራ ነው። የራሷ ህግ አላት፣ የራሷ ቀኖና አላት። ያን የተጣሰው እንዲከበር አባቶች በህግ የተሰየሙ በህግ የተሾሙ ተሰብስበው እነሱ ያችን ካጠበቋት በዛች ነገር ላይ ህብረት ከወሰዱ ሰላም ይሆናል፣ ሰላም ይሆናል እንጂ ዝም ብሎ ማንም እየተነሳ ዝም ብሎ በቃ በዘፈቀደ መንበረ ምንትስዮ መንበረ ምንትስዮ እያሉ መቀለድ ይህ ትክክል አይደለም። ይሄ ነው ቤተክርስቲያን እያናወጥ ያለው። ምዕመናንም ሁላችን የምንፈልጋት ቤተክርስቲያን ነው፣ ጥንታዊቱን ኦርቶዶክስ በህግ ሐዋርያት በቀኖና ያለችዋን ቤተክርስቲያን ነው። ያለ ቀኖና የተሾሙት እኛ በአሁኑ ሰዓት ከ20 ወደ 30 ሊሆኑ ይችላሉ። እኛ እነሱን አናውቃቸው። በየትኛው መንገድ በበር ያልገቡ በመስኮት የገቡ ናቸው። ስለዚህ መንግስትም ሌሎችም እየገቡ የሚያንቦጫረቁት የተከፈተ በር ስለተገኘ ነው። በሩ ተዘግቶ ቢሆን ኖሮ እነዛን ለሁሉ ይጠቅማል። ወደፊትም ለትውልድም ለምታልፈው ለሁሉ የምጠቅም ቤተክርስቲያን ማስገኘት ይቻላል። ቀኖናው ከተበላሸ ተበላሽተዋል ነው። ስለተበላሸ ነው አሁን አብዛኛው እንዲህ የምንሆን እንጂ እንዴ በእነ አቡነ ጳውሎስ ዘመን እኮ ነበር አለም። ማንም ሰው ዘው አይልም በፍጹም። ቤተክርስቲያን እንደው ገረገረዋ የሚደርስ እንዲህ አይነት ድፍረት የለም። ድፍረት የመጣው በዚህ 5 ዓመት ውስጥ ነው። ምናልባት ግን እሱ ጋር አባ ኃይለ ገብርኤል ጳጳሳትን እስከ መደብደብ የተደረሰበት ጊዜ ነበር አደለ እንዴ? እነ አባይ ፀሐዬ ገብተው ምን ያህል እጃቸውን ሲያንቦጫርቁ የነበረበት በቤተ ክርስቲያኗ ጉዳይ ብዙ ነገሮችን ማንሳት የምንችልበት ነው። አቡነ መርቆሪዎስ እንዲሰደዱ የተደረገበትን እንደዚህ እና የጨመሩ በአይነትም በመጠንም ነገሮቹ መጥተው ሊሆን ይችላል እንጂ እንደ አልነበረም እንደዚህ አይነት ነገር የምንልበት ታሪክ አለን። እሱ ልክ ነሽ ሪዮት፣ እውነት ነው። መቼም እኔ ምን ለማለት ፈልጌ ነው እንደው በህጉ እንደዚህ አይን ያወጣ ነው እንጃ። ያም ዱላም ተደርጓል፣ እውነት ነው። ጉሰማም ተደርጓል። መቼም በሃይማኖቱ መጎሰም መደብደብ ያለ የነበረ ነው። ቅዱስ ዲዮስቆሮስ እኮ በእስክንድሪያ ተደብድበዋል እኮ፣ ጥርሳቸው ሁሉ ረግፏል እኮ። ግን ቀኖና ያን እኔ ግን ከሁሉ የሚያመው ሰዎች ተደብድበው ሞተውም ሃይማኖታቸውን ይሄን አድርጉ ብሎ እጃቸውን ይዞ ግን እንደዚህ አይነት ያፈነገጠ ነገር የለም ለማለት ብዬ ነው እንጂ የለም ለማለት አይደል ነበረ። በደንብ ያው መጣላት አለ። ያው እንዳልሽው እጃቸውን አስገብተው ጨለማን ተገን አድርገው ያው የአላውያን ነገስታት እንግዲህ ሌላ አቅም የላቸውም፣ ሰው መግደል ነው። እነ ቅዱስ ጊዮርጊስ ተሰየፉ፣ ሰማዕታት ተቆርጧል የምንለው ያው ግን በእንትን ውስጥ እንደ ዋናው ጽርሐ መንበረ ፓትርያርክ ገብቶ ግን ይሄን አድርጎ ይሄን ፍጠሩ ይሄን በሉ ማለት እና እንደገና ደግሞ የድፍረት በሌለ ስልጣን ሲሰጥ እኔ ያ ነው ይሄን አስከፊ ያደርገዋል። በብዙ መንገድ ነው አስከፊ ያደርገው እንጂ ዓለም ከተፈጠረ ጀምሮ ያልተደረገ ችግር እኮ የለም፣ ያልተፈጸመ ነገር የለም። እና ዝም ብዬ 100 ለ100 ደም አይደለም ዝም ብሎ የመላእክት ነገር ነው ለማለት ሳይሆን፣ አዎ ነበረ፣ ልክ ነው፣ ገብተዋል። ግን የዚያን ያህል ግን ገብተው እኔ አቡነ ከሬ ይባላለው የዚህ ብሔር ነኝ የራሴን መንበር አቋቁም ያለው ግን ተብሎ አይታወቅም። እኔ በህይወቴ በእድሜም አልሰማሁም ያለ ማለት ብዬ ነው። አዎ መንበር አቋቁም ያለው አይነቱን ነገር አሁን ነው እንግዲህ እየሰማን ያለ ነው። በፊት የነበሩ በእርግጥ ለማስመለስ አንዳንድ መንበሮችን
ሙከራ የሚሉ አይነት አደረጃጀቶች እንደዚህ አይነት ነገሮች ነበሩ። ግን ወጥቶ መስርተናል የሚለው ነገር ግን የተሰማው በዚህ ጊዜ ነው። በእርግጥ እንደው አሁንም ከአቀባበሉ ቪዲዮ አይተን እንመለስና ሌላ ጥያቄ ያስከትላለሁ። አባ ወደፊት ወደፊት ያንኑ ካርነ ለሊብራ እሺ፣ እንግዲህ ሌላው ዛሬ የተሰማው ጉዳይ ቅዱስ ጴጥሮስ እንደተሰበሰበ ነው። አስቸኳይ ስብሰባ ከአቡነ ጴጥሮስ በግዳጅ መመለስ ጋር በተያያዘ እንግዲህ እዛም ላይ ምን አይነት ውሳኔዎች ሊሰጡ ይችላሉ፣ ምን ሊሆን ይችላል የሚለውን የምንሰማው ነው። በእርሶ በኩል ምናልባት ቅዱስ ሲኖዶሱ ስብሰባ ጋር በተያያዘ እንደው ይሄ ቢደረግ ቤተ ክርስቲያኗን ይጠቅማታል ብለው የሚያስቡትን ሀሳብ እና እንደው ለመውጫ ሌሎች ተጨማሪ ነገሮችን ማንሳት የሚፈልጓቸው ካሉ እሱን እንጨምርና እንለያያለን። እሺ፣ እንግዲህ ቅዱስ ሲኖዶስ መሰብሰቡን እኔ በእውነቱ እንግዲህ መረጃ የለኝም፣ አላውቅም፣ አልሰማሁም። መሰብሰብ አለበት፣ እውነት ነው፣ የሚገባ ነገር ነው። ተሰብስቦ ውሳኔ ማለት መመካከር ያስፈልጋል፣ እንዴት እንደምንወጣ። ያው አሁን የምደግመው ነገር ቢኖር እንግዲህ ድፍረቱ ደረጃ ነው የመጣው ድፍረቱ። አሁንም ቤተክርስቲያን ከቀኖና ከስርዓተ ቤተክርስቲያን ከሐዋርያ ትእዛዝ ውጪ ስለሆነች ነው የሁሉ ችግር ውስጥ አሁን ያለ ነው። አሁንም ቢሰበሰቡ አባቱ ቢሰበሰቡ ያንን የሐዋርያትን ያንን ቀኖና የሚያስከብር ነገር ካልፈለጉና ካላደረጉ ይቀጥላል፣ ነገር ይቀጥላል። የእሳቸው ያልፍና ደግሞ ሌላ ይጀመራል። ቀኖና ስርዓት አለው። አባቶች እንዴት ነው የሚሰየሙት? እንዴት ነው የሚሾሙት? በመንፈስ ቅዱስ ነው? ተመርጠው ነው? በሀገረ ስብከታቸው ነው? የሁሉ አባት ናቸው። የጎጥና የመንደር አይደሉም። እኛ አባትነታችን ለሁሉ ነው። እኛ ዘራችን ክርስቶስ ነው። የክርስቶስን ወንጌል ማስተማር ነው። ሁሉ እናታችን አባታችን ነው እና እንዴት እንደ ስጋዊ ከስጋዊያን የበለጠ ዝቅጠት መደረጉ ትክክል አይደለም። መውጫው መንገዱ ምንድን ነው ከተባለ ህጉን ያፈረሰው አማራ ክልል ምናልባት መረጃው የለኝም ስላሉ ምናልባት ሌሎች መረጃው የሌላቸው ሰዎችም ቢኖሩ እናሰማውና የስብሰባውን በተመለከተ ይጨምሩበታል። ማክሰኞ ጥር 28 ቀን 2016 ዓ.ም ከገጠማቸው ጉዳይ ጋር በተያያዘ ለመምከርና ቀጣይ አቅጣጫዎችን ለማስቀመጥ ስብሰባ ላይ ስለመሆኑ ተገልጿል። ኢትዮጵያን ሪፖርተር ጉዳዩን በተመለከተ የጠየቃቸው የቤተ ክርስቲያኒቱ ቃል አቀባይ ሊቀ ትጉሃን እስክንድር ገብረ ክርስቶስ ቋሚ ሲኖዶሱ በጉዳዩ ላይ ለመምከር ስብሰባ ላይ ተቀምጧል የሚለውን አረጋግጠዋል። ከጉዳዩ ጋር በተያያዘ ቤተ ክርስቲያኒቷ ለመንግስት ያቀረበችው ጥያቄና ከመንግስት በኩል ጉዳዩን በተመለከተ የተሰጠ ምላሽ ካለ የተጠየቁት ቃል አቀባዩ መሰብሰቡ ያስፈለገው በዋናነት ለዚህ ጉዳይ መሆኑን ገልጸዋል። ስብሰባውን ተከትሎ የቋሚ ቅዱስ ሲኖዶሱ ውሳኔና ቀጣይ እርምጃ ምን ሊሆን እንደሚችል ለቀረበላቸው ጥያቄም ውሳኔው ከስብሰባው በኋላ ሊታወቅ የሚችል መሆኑን ገልጸው ሲኖዶሱ ምናልባትም ከመንግስት ጋር ግንኙነት ሊያደርግና ሊመክር የሚችል አካልን ሊሰይም እንደሚችል ፍንጭ ሰጥተዋል። ሲኖዶስ ተሰብስበዋል። ቋሚ ሲኖዶስ እነሱ የወሰኑት ነገር ሲኖር ነው። እስካሁን ትላንት ጊዜ ስላልነበረ አሁን ሲኖዶስ ተሰብስቦ ተወያይቶ ነው ለመጠየቅ ወይ ሰው ይወክላል ወይ የሆነ ነገር ያደርጋል። ግን በዋናነት ምን ሊሆን ይችላል? የስብሰባዎቹ ዋና አጀንዳው ይሄንን ነው፣ ከመንግስት ጋር እንዴት ኮሚኒኬት እናድርግ ነው ሊሆን የሚችለው። እነሱ ነው አላረጋገጥኩም፣ ግን ከዛ ውጭ ሊሆን አይችልም። ዞሮ ዞሮ በጉዳዩ ላይ ነው፣ ትላንት በተፈጠረው ጉዳይ ላይ ስብሰባው እሱ ላይ ነው። የቤተ ክርስቲያኒቱ ቃል አቀባይ ሊቀ ትጉሃን እስክንድር ናቸው እንግዲህ ይህንን ያረጋገጡት ለሪፖርተር ጋዜጣ። አሁን መቀጠል ይችላሉ። አዎ እንግዲህ አሁንም በእውነት እኔ በጣም ነው ማዝ ነው እንደው በጣም እያዘንኩ ነው፣ ይህን ስሰማ እያዘንኩ ነው። ምክንያቱም
እንዲ መንግስት ቄሰ ገበዝ ሊሆን ነው፣ ዲያቆን ሊሆን ነው፣ ቄስ ሊሆን ነው። እንዲ በአንድ ያሁን ይሄን አሁን የሚያመለክተኝ አሁን እዚህ ከሰማኋቸው ነገሮች ላይ በቃ ከመንግስት ጋር ኮሚኒኬት ለመፍጠር እንዲ ምን በምን ምክንያት መንግስት እኮ ጸጥታ ሲደፈርስ ወንጀል ሲፈጸም ነው። በቤተ ክርስቲያን በእያንዳንዱ ስራ ላይ በእያንዳንዱ ሊቀ ጳጳስ ስራ ላይ ጣልቃ ገብነቱ በፊት ለፊት በግልጽ የታየ ነው። በቃ በጣም ነው የምናዝ ነው፣ እያዘንኩ ነው የምናገረው በእውነት። አሁን እሱ በቃ ልክ ትናንትና የተፈጠረ ማንፈጠረው የትናንትናውን ችግር እንዲህ ጅራፍ ራሱ ጮሆ ራሱ ይጮሃል፣ ራሱ ጮሆ ራሱ መታ ራሱ የሚባል ተረት አለ። ምን ማለት ነው? እስቲ አሁን ትናንትና የተፈጠረውን ችግር ማን ፈጠረው? በቃ ማን ፈጠረው? ለምን ተፈጠረ? ይህ እኮ ነው። ትናንትና በኤርፖርት ከአውሮፕላን ጣቢያ እንዳይገቡ መልሶ አስገድዶ እንደ አንድ የሆነ በቃ ተራ ምንም ነገር ቤተ ክርስቲያን እኮ ነው ያሳደደው እኮ እንዴ እንናገራለን። ያሳደደው እኮ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስን እኮ ነው ያሳደደው ራሱ ነው። ደግሞ እንደገና አሁን ከዛ ገብቶ አዛኝ መስሎ በቃ ስለ እሷቸው ጉዳይ ምንድን ነው አቅጣጫው? ያ አቅጣጫ እኛ ቤተክርስቲያን እንዲህ አይነት ቋንቋ የለንም። ያ አቅጣጫ ምናምን የእነሱ አቅጣጫ ምን የሚሉት አቅጣጫ ነው? ምንድን ነው እንደዚህ አይነት ንግግር? በቃ ጠቅላላ አንዱ ጽህፈት ቤቱ በቃ ጠቅላዊ ቤተ ክህነቱ ነው ማለት ነው የመንግስት። በቃ ጠቅላላ በእሱ ፈቃድ ነው የሚንቀሳቀሱት። እሱ ያስገባል፣ እሱ ያስወጣል፣ እሱ ፊቱን ያዞራል፣ ሌላውም ይዞራል። እኔ በጣም ነው ማዝነው በሆነ። ያሁን እኮ በሐሜት እኮ አይደለም፣ በቀጥታ በሃይማኖት ውስጥ ጣልቃ መንግስት ገብቷል። እባካችሁ ነው እንግዲህ ነለመን። ጭራሽ በየዘመናቱ የነበሩት አንዳንድ እጃቸው ነበረ፣ የአሁኖቹ ደግሞ የገቡት በሁለት እጃቸው ነው የገቡት። በቃ ትንሽ ዜገባ በቃ የኢትዮጵያ ዜና አገልግሎት በቃ እዛው ውስጥ ገብቶ ያን በቃ በደንብ እንግዲህ እዛው ይግቡና ይቆጣጠሩና እዛው ይስሩ እንግዲህ በቃ ሌላ ምን ላለ። ይሄ በግልጽ ያሳያል እኮ አሁን እኮ የራሱ እንደሚያደርግ ነው። ስብሰባ ለምን እንደሰበሰባቸው ወይ ሰው ለውጡን ይሄ እናደርጉ በቀላጤ በቃ ቀለ መልእክተኞች። ይሄ ትልቅ ንቀት ነው። ቤተክርስቲያን መናቅ ነው፣ ሃይማኖትን መናቅ ነው እንጂ ሰላማዊ ነገር እኮ ነው። ምን ይዘው ገቡ እሳቸው? በቃ ስራቸውን ጨርሶ ሲገቡ ቀድሞ ነገር ለምን ተደረገ? አሁን ደግሞ አስቸኳይ ስብሰባ ለምን ተቀመጠ? ከመንግስት ጋር ምን ስራ ነው? አዋርደው ገፍተው አስረው አውለው ወደማያውቁበት ቦታ ሄደው እዛ ድሌት አርጎ ተንገላተው አሁን እንግዲህ ሞተው የገቡት ይህ ግፍ አይደለም? የዚህም በደር ካሳ ማን ነው የሚከፍለው? አባቶችን በዚህ ላይ በእውነቱ እኔ ከዛ ከቤት ጥሩ ነገር እናገኛለን ብለው ሌላ ነገር የሚያርጉ በምንም አያገኙ። ማወቅ አለባቸው 100/100 ቤተክርስቲያናቱን ማጥፋት ብቻ ነው አላማው መንግስት። በቃ በግልጽ እኮ ነው። ጦርነት በተደረገበትም ነዳለች ቤተክርስቲያን፣ ተቃጥላለች ቤተክርስቲያን፣ ገዳማት ተቃጥለዋል፣ ካህናት አልቀዋል። የማጥፋት ገና አረኩም እኔ በቃ የማይሆን ነገር እንደው ለማለይ በሰማይ ወተቷን ማላ ነገር ይሆንብኝ ነው። ትክክል አይደለም። እና ትናንትና የተፈጠረውን ችግር የፈጠሩት እነሱ ናቸው። ማን ፈጠረው እንዴ? ራሳቸው ጩኸው ራሳቸው በር ዘግተው ደግሞ ወደ ሲመጡ ደግሞ እዚህ የሆነ ነገር ሲፈጠርባቸው ደግሞ አዛይ ሆነው እኛ አይደለም አንዱን የመስዋዕት በግ ለማድረግ እስከ መቼ ድረስ እነዚህ የምንሆነው? እነሱ እንደ ስስት እንደተለወ ሲለዋወጡ እኛም እየተለዋወጥ እንኖራለን። እና በእውነት እኔ በጣም የሚያሳዝን ነገር ነው። አሁንም ቢሆን የኢትዮጵያ ቤተክርስቲያን የኢትዮጵያ አባቶቻችን እናንተ አዋቂዎች ናችሁ፣ በመንፈስ ቅዱስ የተሾማችሁ ናችሁ፣ ታውቃላችሁ። እናንተ ለእናንተ ምንም አይነገርም። ያች የጣሳችኋትን መንገድ መልሷት፣ ያች የተከፈተችዋን በር ዝጓት። በቃ በህግና በቀኖና እንመራ፣ እኛን ምሩን፣ እኛም እንመራ። በቃ ህዝቡ የሚለው ይሄን ነው። ያችን ማምጣት ካልቻላችሁ ግን በዚህ በፖለቲከኞች በዚህ በቀላጮች ወዲያና ወዲህ የሚሯሯጡን በፍጹም አንቀበላቸውም። ሌላ ነገር ይፈጠራል። ቤተክርስቲያን እንፈልጋታለን፣ ፈልገን እናገኘታለን። ከአት ቤተክርስቲያን ጋር እንመክራለን አሉ። አምስት ኦሬንታል ቤተክርስቲያናት አሉ፣ ይመከራል እንጂ እንደዚህ መቀለጃ ሆነን የማን መቀለጃ ሆነ ቤተክርስቲያኑ አትቀርም። ተቀልዶባታል፣ በጣም የተቀለደባት እነሱ ባሻቸው ጊዜ እንዳሻቸው የሚሆንበት። ስለዚህ አባቱ ቁረጡ፣ እወቁ።
በቀደም አቡነ ዝቅኤል ይባሉን ጳጳስ እንደ ሲያሯሯጧቸው ነበር ግቢ ውስጥ የሰባ ዓመት የሰማንያ ዓመት አዛውንት ሽማግሌ ሊቀ ጳጳስ ወደ ውጭ ሄዱ ታክሞ ለመምጣት እንዴት እንዳንገላቷቸው። በቃ እንደዚህ በገዛ ሀገራቸው በገዛ ህዝባቸው ፊት ይሄ ትክክል ያልሆነ ነገር አይደለም። የተሰበሰቡ ከተሰበሰቡ መሰብሰብ ያለባቸው ወደ ቀኖናችን እንመለስ፣ በቀኖና ቤተክርስቲያን ንቁን፣ ለህዝባችን እውነተኞች አባት መሆናችን እናረጋግጥ ካሉ ጥሩ፣ ካላሉ ግን እንቶ ፈንቶ እነሱን የማይጠቅማቸው ይኸው እኮ አሳድሯቸው እኮ ይኸው እኮ አባረሯቸው እኮ ሲወጡ አባረሯቸው ሲገቡ አባረሯቸው፣ በቃ ውሻ አድርጓቸው። በጣም ነው የምናዝ ነው። ሃይማኖታችን ተንቋል፣ ሃይማኖታችን ተነግቷል፣ ተደፍረናል። በቃ ይሄን ማወቅ አለባቸው። ይህ መልመጥመጥ የለም፣ በመልመጥመጥ ይመጣ ነገር የለም። በቃ እውነቱን እውነት ነው፣ ጨለማውን ጨለማ፣ ብርሃኑ ብርሃን ነው። ያን ማለት ከቻልን ብቻ ነው፣ አለበለዚያ ምንም ሊሆን አይችልም። በጣም ነው የማመሰግነው አባይ ለገብርኤል። እኔም አመሰግናለሁ። እግዚአብሔር ይስጥልን። የሚበጀውን ጥሩን ቀን ጥሩን ሰዓት እግዚአብሔር ያድነ። ለቤተ ክርስቲያን ሰላም ምሕረት፣ ለሁሉም ለሀገራችን ለሕዝባችን ሙሉ ሰላም፣ የሚያለቅሱት ሙንባቸውን ያብስልን እግዚአብሔር። ሀገራችንን ከጥፋት ይሰውርልን። በሀገራችን ላይ የሚወርደውን የቦምብ መዓት የድሮን መዓት እልቂትን ሁሉ እግዚአብሔር በቃችሁ ይበለን። ሕዝባችን ሁሉ ይታረቅልን። ወደ ስፍራ ወደ መንደሩ እግዚአብሔር ይመልስልን። እግዚአብሔር ይስጥልኝ። አሜን። በጣም ነው የምናመሰግነው። አድማጭ ተመልካቾቻችን ከአባ ኃይለ ገብርኤል አበጋዝ ጋር የነበረኝ ቆይታ ይህንን ይመስል ነበር። በሌላ ፕሮግራም ከሌላ እንግዳ ጋር እቆያችኋለሁ። እስከዚያው ሰላም ሁኑ።